እውነትን በፍጹም ወደኋላ አታድርጉት ኮምፕሮማይዝ አታድርጉ ኢትሶኪ በቃ ኖ ኖ ኖ ኖ በቃ አጥያት ካለ ቅዱስ አጢአት ሌላ የምሰብክላችሁ ነገር የለኝም ሌላ የምነግራችሁ የለኝም ሌላ መሰባሰቢያ የለንም የተሰባሰብ ነው የኢየሱስን ሰብ ልንጠራ ነው ማህበሪያው ጳውሎስ እንዲ አንድ እውነት አለ ይሄ እውነት አለ በእግዚአብሔርና በሰው መካከል መካከለኛው በእናቱና በልጁ የሚል ነገር የለም ልጁ ብቻውን በቂ ከበቂም በላይ ነው ምላክ ማወቅ እንደሚገባን እንወቅ የሚል ትምህርት ነው ቴዎሎጂን ያለ ነው እንግዲህ ቴዎሎጂ ስለ እግዚአብሔር ማጥናት ስለ እግዚአብሔር መማር እና ስለ እግዚአብሔር እየተማርን ያለ ነው ምክንያቱም መጽሐፍ ቅዱስ ሲናገር እንወቅ እናውቀውም ዘንድ እንከተለው ይላል እና ስለ እግዚአብሔር በተማረን ቁጥር እግዚአብሔርን ባወቅነው መጠን እያከበር ነው ሬቨረንድ እያደረግነው ነው ነው የምንሄደው እና የምናመልከውን አምላክ ማወቅ እንደሚገባን እንወቅ በሚል ርዕስ ርዕሱ ስክሪኑ ልማይ ላይ ያላላችሁ እዚህ ላላችሁ ኦንላይን ላይ ያላችሁም ደግሞ ርዕሳችን የምናመልከውን አምላክ ማወቅ እንደሚገባን እንወቀው በሚል ሀሳብ ነው እግዚአብሔርን ማወቅ እንደሚገባን እንወቀው ስንል እግዚአብሔር ማሀሪ ነው ብለን አይተናል እግዚአብሔር ተዋጊ ነው ብለን አይተናል እግዚአብሔር ታጋሽ ነው ብለን አይተናል እግዚአብሔር ሁሉን አዋቂ ነው ሁሉን ያያል ሁሉን ያውቃል ብለናል እንደገና ደግሞ እግዚአብሔር አይለወጥም ብለን አይተናል ማይለወጥ ዘላለማዊ የሆነ አምላክ እንደምናመልክ ተነጋግረናል ሌላው ደግሞ እግዚአብሔር ቅዱስ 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 ነው ብለናል ለቅድስናው ወደር የለውም ሂ ኢዝ ፐርፌክት ነው ብለናል ምንም እንከን የሌለው አምላክ እንደሆነ አይተናል ከዛ በመቀጠል በሰባተኛ ደግሞ የምናመልከው አምላክ እግዚአብሔር ትልቅ ነው ታላቅ ነው ብለን አይተናል እግዚአብሔር ትልቅ ነው እግዚአብሔር ታላቅ ነው እንደ እግዚአብሔር ያለ ማንም የለም ለታላቅነቱ ፍጻሜ የለውም ብለን አይተናል ባለፈው ሳምንት ደግሞ ስንመለከት የምናመልከው አምላክ ቀናተኛ ነው ብለናል ቀናተኛ ነው እግዚአብሔር ጀለስ ነው ይቀናል ስለ ህዝቡ ይቀናል የእርሱ ስለሆኑት ይቀናል የእርሱ የሆነ ነገር ለሌላ እንዲሆን እግዚአብሔር አይፈልግም እግዚአብሔር የሚቀና አምላክ ነው ብለን አይተናል ዛሬ ዘጠነኛ ጥንልና። የምናመልከውን አምላክ ባወቅ እንደሚገባን እንወቅ በሚለው ርዕሳችን ስር ዘጠነኛ በሉና የምናመልከው አምላክ ተበቃይ የበቀል አምላክ ነው ቀናተኛ ብቻ አይደለም እግዚአብሔር ቅዱስ ብቻ አይደለም እግዚአብሔር ትልቅ ብቻ አይደለም እግዚአብሔር መሀሪ ብቻ አይደለም የምናመልከው አምላክ ተበቃይ የበቀል አምላክ ነው ዛሬ የምንመለከተው ስለ እግዚአብሔር ተበቃይነት ነው እግዚአብሔር የበቀል አምላክ ነው እግዚአብሔር ይበቀላል እግዚአብሔር ቀናተኛ ብቻ አይደለም ዝም ብሎ ቀንቶ አይቶ ዝም የሚል አምላክ ብቻ አይደለም ይሄ የምናመልከው አምላክ ተበቃይ የበቀል አምላክ ነው የእግዚአብሔር በቀል ደግሞ አያድርስ ነው እግዚአብሔር የተባረከውን ስለዚህ ዛሬ የምናመልከው አምላክ ተበቃይ የበቀል አምላክ ነው በሚል ሀሳብ ስለ እግዚአብሔር ማንነት ወይም ምንነት እንመለከታለን ማለት ነው መዝሙር በቅንፍ ዘጠና አራት ቁጥር አንድ ላይ አውጡና የእግዚአብሔርን ቃል እናያለን መዝሙር ዘጠና አራት ቁጥር አንድ ላይ የምናመልከው አምላክ ተበቃይ የበቀል አምላክ ነው መዝሙር ዘጠና አራት ቁጥር አንድ ላይ የእግዚአብሔር ቃል እንዲህ ይላል እግዚአብሔር የበቀል አምላክ ነው የበቀል አምላክ ተገለጠ ይለ እግዚአብሔር የተባረከ እግዚአብሔር የበቀል አምላክ ነው የበቀል አምላክ ደግሞ ምናደረገ ተገለጠ የምናመልከው አምላክ እግዚአብሔር ቀናተኛ ብቻ ሳይሆን የበቀል አምላክ ነው የበቀል አምላክ ደግሞ ምን አደረገ ይላል ተገለጠ ይላል ኦ ሎርድ ደ ጋድ ሁ አቬንጅ ኦ ጋድ ሁ አቨንጀርስ አቬንጅ ሪቪል ዮር ይላል እግዚአብሔር አምላካችን አቬንጅ የሚያደርግ የበቀል አምላክ ነው የበቀል አምላክ ደግሞ ይገለጣል የእግዚአብሔር በቀል ወገኖቼ በጣም ከባድ ነው ይሄ የበቀል አምላክ እንዴት አይነት ተበቃይ እንደሆነ ደግሞ በመጽሐፍ ቅዱስ ውስጥ እስቲ እንመልከት ዘጻት ምዕራፍ 1ባ ላይ ሄዱና ከቁጥር አንድ ጀምሮ እንመልከት እግዚአብሔር የበቀል አምላክ ነው የበቀል አምላክ ተገለጠ ዘጻት 17 ከቁጥር አንድ ጀምሮ ኤክሰደስ ቻፕተር 17 ስታርቲንግ ፍሮም ቨርስ ዋን። የእግዚአብሔር ቃል እንዲህ ይላል የእስራኤል ልጆች ማህበር ሁሉ እግዚአብሔር እንዳዘዘ ከሲን ምድረ በዳ ሊጓዙ ተነሱ በራፊድምም ሰፈሩ ህዝቡም ይጠጡ ዘንድ ውሃ አልነበረም ህዝቡም ሙሴን ተጣሉት የምንጠጣው ውሃ ስጠን አሉት ሙሴም ለምን ትጣሉኛላችሁ እግዚአብሔርንስ ለምን ትፈታተናላችሁ አላቸው ህዝቡም በዚያ ስፍራ ውሃ ተጠሙ እኛንና ልጆቻችን ከብቶቻችንንም በጥማት ልትገድለን ለምን ከግብፅ አወጣህን ሲሉ በሙሴ ላይ አንጎራጎሩ ሙሴም ሊወግሩኝ ቀርበዋል እና በዚህ ህዝብ ምን ላድርግ ብሎ ወደ እግዚአብሔር ጮኸ እግዚአብሔርም ሙሴን በህዝቡ ፊት እለፍ ከእስራኤልም ሽማግሌዎች ከአንተ ጋር ውሰድ ወንዙንም የመታህበትን በትር በእጅ ዛትድ እንሆ እኔ በዚያ በኮሬ በአለት ላይ በፊትህ ቆማሉ አለቱንም ትመታለህ ህዝቡም ይጠጣ ዘንድ ከእርሱ ውሃ ይወጣል አለ ሙሴም በእስራኤል ሽማግሌዎች ፊት እንዲሁ አደረገ ስለ እስራኤልም ልጆች ክርክር እግዚአብሔር በመካከላችን ነውን ወይስ አይደለም ሲሉ እግዚአብሔርን ስለተፈታተኑት የዚያን ስፍራ ስም ማሳ ደግሞም መሪ ባብሎ ጠራው ይላል እንግዲህ ከቁጥር አንድ እስከ ሰባት ድረስ ያለው የእስራኤል ህዝብ ከግብፅ ምድር ከወጣ በኋላ እግዚአብሔር ወዳዘጋጀላቸው ወዳሳያቸው ወደ ተስፋይቱ ምድር ወተትና ማር ወደምታፈሳው ምድር በሚጓዙበት ጊዜ በመንገድ ላይ ውሃ ተጠሙ በጣም የሚገርማችው ነገር ይህ ህዝብ ጦርነት አያውቅም ይህ ህዝብ በግብፅ ምድር ውስጥ ሲያቦካ በጡብ ጭቃስ ይቀጠቅጥ ለፈርዖን ፒራሚድ ሲሰራ የከረመ ህዝብ ነው ጦርነት የሚያውቅ ህዝብ አደለም ይሄ ህዝብ በምድረ በዳ ውሃ በተጠማበት ሰዓት ላይ እግዚአብሔር ለህዝቡ ውሃ ሰጥ ግን አዳት ሞመንት ላይ ህዝቡ በተጠማበት ህዝቡ ችግር ውስጥ በነበረበት ሰዓት አንድ ሌላ ህዝብ መጣ የሚገርማችሁ ይሄ የመጣው ህዝብ ከምድረብ ከግብፅ ምድር የወጣውን በምድረ በዳ ያለውን በውሃ የተጠማውን ህዝብ ሊረዳ የመጣ ህዝብ አይደለም ቁጥር ስምንት ላይ ተመልከቱ አማሌቅም መጥቶ ከእስራኤል ጋር በራፊድም ተዋጋ ይላል ጦርነት የማያውቅ የእስራኤል ህዝብ ውሃ በተጠማበት ጊዜ ጠላትን ሊቋቋም በማይችልበት ጊዜ አማሌቃውያን መጡና ከእስራኤል ህዝብ ጋር ተዋጉ እርግጠኞች ናቸው እንደሚያሸንፏቸው ምክንያቱም አንደኛ የጦርነት ልምድ የላቸውም ሁለተኛ ደግሞ ተጠምተዋል ሰራዊት ውሃ በተጠማ ሰዓት ምንም ማድረግ አይችልም ሁለተኛ ነገስት ምዕራፍ ሶስት ላይ እነዛ ሶስት ነገስታቶች የሙዓብን ንጉስ ሊወጡ ሊወጉ ጊዜ በኤዶምያስ ምድረ በዳ ላይ ሲደርሱ ውሃ አለቀባቸው ይላል ምንድን ያሉት ወየ አሉ እነዚህን ሶስት ነገስታቶች እግዚአብሔር በሞዓብ አሳልፎ ሊሰጣቸው ከምድራቸው አውጥቷቸዋል ለምን ውሃ ያለቀበት ሰራዊት ከጠላቱ ጋር መዋጋት አይችል ታስታውሳላች ሳምሶምን በተጠማ ጊዜ ምንድን ያለው እነዚህ ፍልስጤማኖች መጥተው እንዳያላግጡብኝ ይሄንን ታላቅ መዳን በእኔ እጅ ያደረክ እግዚአብሔር እባክ ውሃ ስጠኛ እግዚአብሔርም በሌሂ ያለውን አዘቅ ሰነጠቀለት ይላል ውሃ ያጣ ሰራዊት ሁልጊዜ ተሸናፊ ነው እነዚህ አማሌቃውያን እስራኤላውያንን ታርጌት አድርገ የቀረቧቸው ጦርነት አይችሉም ውሃም የላቸውም ስለዚህ እንደሚያሸንፏቸው እርግጠኛ ሆኖ ነው የቀረቧቸው መጽሐፍ ቅዱሳችን ሲነግረን አማሌክም መጥቶ ከእስራኤል ጋር በራፊድም ተዋጋ ሙሴም እያሱን ጎልማሶችን ምረጥልን ወጥተም ከአማሌክ ጋር ተዋጋ እኔ ነገ እግዚአብሔርን በትር በእጄ ይዤ በኮረብታው ራስ ላይ እቆማለሁ አለው ተመልከቱ እያሱ ሙሴ እንዳለው አደረገ ከአማሌቅም ጋር ተዋጋ ሙሴና አሮንም ሆርንም ወደ ኮረብታው ራስ ወጡ እንዲህም ሆነ ሙሴ ለብበሉ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር እጁንም ባወረደ ጊዜ አማሌቅ ድል ያደርግ ነበር አሁን ጦርነቱን እየተዋጉ ያሉት ከአማሌቅ ጋር ነው አማሌቅ ደግሞ ጦር ልምዳላቸው ተዘጋጅተው ነው የመጡት እስራኤላውያኖች ደግሞ ውሃተዋል በችግር ውስጥ በምድረ ያሉት ስለዚህ ጦርነቱ ሲካሄድ አማሌቃውያን ል ነው የሚያደርጉት ለምን የሙሴ እጅ ሲወርድ አማሌቃውያን ናቸው የሚያሸንፉት እስራኤላውያን ድል እንዲያደርግ የሚረዳቸው የሙሴ እጅ ወደ እግዚአብሔር መዘርጋት ብቻ ስለዚህ የሙሴ እጅ ካልተዘረጋ እስራኤላውያኖች ይሸነፋሉ ይሄ ማለት ምን ማለት ነው አማሌቃውያን በጣም እርግጠኞች ናቸው ሰልፉን እንደሚያሸንፉ እስራኤላውያንን እንደሚያጠፏቸው እርግጠኞች ናቸው ግን ሙሴ ይሄንን ጥበብ እግዚአብሔር ሰቶት እጆቹን ሲያነሳ እስራኤል ድል ያደርግ ነበር የሙሴ እጆች ሲወርዱ ደግሞ አማሌቅ እስራኤልን ድል ያደርግ ነበር ከዛ ተመልከቱ እንዲህም ሆነ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር እጁንም ባወረደ ጊዜ አማሌቅ ድል ያደርግ ነበር የሙሴ እጆች ግን ከብደው ነበር ድንጋይም ወሰዱ በበታቹም አኖሩ እርሱም ተቀመጠበት አሮንና ሆርም አንዱ በዚህ አንዱ በዚያ ሆነው እጆቹን ይደግፉ ነበር ፀሐይም እስክትገባ ድረስ እጆቹ ጠነከሩ አሁን አሮንና ሆርን ናቸው እየረዱት የሙሴን እጆች ጠነከሩ የሙሴ እጆች ሲጠነክሩ እያሱ ድል ያደርግ ነበር ፀሐይም እስክትገባ ድረስ አሮንና ሆርን ስለረዱት እጆቹ ጠነከሩ ይላል ስለዚህ ምን ሆነ ቁጥር 13 ላይ እያሱም አማሌቅንና ህዝቡን በሰይፍ ስለት አሸነፉ ይል አሁን እስራኤላውያኖች አማሌቃውያንን ያሸነፏቸው የሙሴ እጆች ስለተዘረጉ ነው እንጂ ኦሬዲ አማሌቃውያን ድል አድርገዋል እግዚአብሔር ደግሞ አማሌቃውያኖች የእርሱን ፕላን ሊያጠፉ እንደመጡ ስላወቀ ቁጥር 14 ላይ ተመልከቱ እግዚአብሔር ሙሴን ብበሉ የአማሌቅን ዝክር ከሰማይ በታች ጨርሼ ምን አደርጋለሁ እደመስሳለሁና ይህን ለመታሰቢያ በመጽሐፍ ጻፈው በኢያሱም ጆሮ ተናገራለው አያችሁ አሁን ጦርነቱን በሙሴ እጅ ማንሳት በእግዚአብሔር እርዳታ እያሱ አሸንፏል የምናመልከው አምላክ እግዚአብሔር ግን የበቀል አምላክ ስለሆነ ዘመን ይመጣላል የአማሌቅን ዝክር ከሰማይ በታች ጨርሽ የምደመስስበት ዘመን ስለሚመጣ ይሄንን ቃል ለህዝቡ ተናገር በኢያሱም ጆሮ ተናገራል ሙሴም መሰውያን ሰራ ስሙንም ይህዌ ንሲ ብሎ ጠራው እርሱም እጁን በእግዚአብሔር ዙፋን ላይ ስለጫነ የእግዚአብሔር ሰልፍ በአማሌቅ ላይ ለልጅ ልጅ ይሁን አለ ጦርነቱ አልቆ አማሌቃውያን ተሸንፎ ሄደዋል እግዚአብሔር ግን ምን አለ ይሄ የአማሌቅ ህዝብ ህዝቤ በተጠማ ጊዜ ህዝቤ የጦር ልምድ በሌለው ጊዜ የኔን ፕላን ሊያበላይ ስለመጣ ከምድር ላይ አጠፈዋለሁ እግዚአብሔር የምናመልከው አምላክ እግዚአብሔር የበቀል አምላክ ነው በቀለኛ አምላክ ነው እግዚአብሔር ይበቀላል ዘጻት 17 ላይ እግዚአብሔር ይሄንን ከተናገረ በኋላ መጽሐ አንደኛ ሳሙኤል ምዕራፍ 15 ላይ ሄዱልኝ አንደኛ ሳሙኤል ምዕራፍ ላይ አንደኛ ምዕራፍ ከቁጥር 1 ጀምሮ ተመልከቱ ፈርስት ሳሙኤል ቻፕተር 15 ስታርቲንግ ፍሮም ቨርስ 1 ተመልከቱ እግዚአብሔር የአማሌ ዝክር ከሰማይ በታይ ጨርሽ ሄደ መስታል ይህን ለመታሰቢያ መጽሐፍ ጻፈው ጆሮ ተናገረው አለው አሁን ሙሴ ለኢያሱ ተናገረ ለህዝቡ ተናገረ ይሄ ነገር ደግሞ በመጽሐፍ ላይ ተጻፈ አንደኛ ሳሙኤል ምዕራፍ 15 ላይ ስትመጡ እንዲህ ይላለ እግዚአብሔር ቃል ሳሙኤልም ሳኦልን አለው ሳኦል ከነገሰ በኋላ ተመልከቱ አንደኛ ሳሙኤል ምዕራፍ 15 ሳሙኤልም ሳኦልን አለው በህዝቡ በእስራኤል ላይ ንጉስ እንድትሆን እቀባህ ዘንድ እግዚአብሔር ላከኝ አሁንም በሉ የእግዚአብሔርን ድምፅ ሰማ ዋው የሰራዊት ጌታ እግዚአብሔር እንዲህ ይላል እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን ምን አደርጋለሁ ይላል እበቀላል እግዚአብሔር የበቀል አምላክ ነው እያቸው እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላል አሁንም ሄደ አማሌቅን ምታ ቅድም ዘጻት 17 ላይ ምን ብሏል የአማሌቅን ዝቅር ከሰማይ በታይ ጨርሼ ምን አደርጋለሁ ብሏል እግዚአብሔር ይደመስሳለሁ ሳሙኤል ላይ ሲመጣ ደግሞ ምን አለ እግዚአብሔር አሁንም ሄደ አማሌ ምታ ያላቸውን ሁሉ ፈጽመ አጥፋ አትማራቸው ወንዱንና ሴቱን ብላቴናውንና ህፃኑን በሬውንና በጉን ግመሉንና አህያውን ምን አድርጋለ ግደል ምንም ነገር እንዳትምራለ ለምን እግዚአብሔር አስራ ሰባት ላይ በቃሉ ተናግሯል ህዝቤ በተጠማ ጊዜ ህዝቤ ጦርነት በማይችልበት ጊዜ በመንገድ ላይ የተገለጠ የተቃወመህን ይሄንን የአማሌቅን ዝክር ከሰማይ በታይ ጨርሸ እደመስሳለሁ የምናመልከው አምላክ እግዚአብሔር የበቀል አምላክ ነው እግዚአብሔር ይበቀላል የበቀል አምላክ ይገለጣል እግዚአብሔር የበቀል አምላክ ነው የበቀል አምላክ ተገለጠ እንደሚል መጽሐፍ ቅዱስ አንደኛ ሳሙኤል ምዕራፍ 15 ላይ ስንመጣ የበቀል አምላክ ተገለጠ ሳኦልን ሂድና ደምስሳቸዋል አጥፋቸው አንድ ነገር እንዳትምር ሁሉንም አጥፋ አለው ከዛ በኋላ ሳኦል ሄዶ ያደረገውን ነገር ታውቃላችሁ እግዚአብሔር እንዴት እንደተቆጣ የአጋግን ንጉስ የአማሌቅን ንጉስ አጋግን ይዞ ሲመጣ የተመረጡትን የሰቡትን ከብቶች መርጦ ለእግዚአብሔር ልሰዋ ነው ከርሞ ያመጣው ሲል እግዚአብሔር ንጉስ እንዳትሆን አቋዋል እግዚአብሔር ለበቀል ሲገለጥ ተበቀሉ ሲለን እንዳንራራ እግዚአብሔር ይርዳ እንዳትራራ ሁሉንም አጥፋ ምታ አጥፋ አትማራቸው ወንዱንና ሴቱን ብላቴናውን ህፃኑን በሬውን ስሙን ግመሉን አህያውን ሁሉ ግደል ለምን እግዚአብሔር የበቀል አምላክ ነው ወገኖቼ እግዚአብሔር ዝም የሚለው እግዚአብሔር የሚታገሰው ታጋጅ ስለሆነ ነው ዘመኑ ሲመጣ ሰዓቱ ሲደርስ ግን እግዚአብሔር ይበቀላል ዘጻት 17 ላይ የተናገረውን አንደኛ ሳሙኤል ምዕራፍ አምስት ላይ እግዚአብሔር ተገለጠ እበቀላለሁ አሁናል እግዚአብሔር ይበቀላል እግዚአብሔር የበቀል አምላክ ነው እግዚአብሔር ዝም አይልም በተለይ ወገኖቼ እግዚአብሔርን ነገር ልንሰራ ድክ ድክ ስንል በመንገዳችን ላይ የሚቆሙ የትኛውንም ነገሮች እግዚአብሔር በጊዜውና በሳቱ ይበቀላቸዋል። በቅንነት የእግዚአብሔርን ነገር ስታደርጉ እግዚአብሔር ያዘዛቸውን ነገር ስታደርጉ በተንኮል የሚነሱባቸውን ሰዎች እናንተ አትበቀሉ እግዚአብሔር ራሱ ምን ያደርጋል ይበቀላል እርሱ የበቀል አምላክ ነው የበቀል አምላክ ነው እግዚአብሔር ዘዳግም ምዕራፍ 18 ቁጥር 19 ላይ እግዚአብሔር እንዲህ ይላል ሙሴ ወደፊት ስለሚነሳው ነቢይ ሲናገር እንዲህ አለ ዘዳግም 18 ቁጥር 19 ላይ እግዚአብሔር የበቀል አምላክ ነው እግዚአብሔር ይበቀላል ዘዳግም 18 ቁጥር 19 ላይ እንዲህ አለ ሙሴ በስሜም የሚናገረውን ቃሌን የማይሰማውን ሰው እኔ እበቀልለት አለኋአለ ከወንድሞቻችሁ መካከል እንደኔ ያለ ነቢይን እግዚአብሔር ያስነሳላችኋላል የሱን ቃል የማይሰማውን ሰው ግን አለ እግዚአብሔር እኔነኝ እግዚአብሔር የበቀል አምላክ ነው እግዚአብሔር ይበቀላል ወገኖች የእግዚአብሔር ስምታ እንዳይሸውደን የእግዚአብሔር ትዕግስተኛነት እንዳይሸውደን እግዚአብሔር ቀናተኛ ብቻ አይደለም እግዚአብሔር ይበቀላል ማኔ ቴቄል ፋሬስ ብሎ እግዚአብሔር የጻፈው በዳንኤል መጽሐፍ ላይ ያለ ምክንያት አይደለም ከቤተ መቅደስ የወጡትን እቃዎች ስለተጠቀመባቸው ነው ማኔ ቴቄል ፋሬስ የሚል ጽሁፍ የእግዚአብሔር ጣቶቶ በገግግዳ ላይ የጻፈው እግዚአብሔር ይቀናል እግዚአብሔር ደግሞ ይበቀላል የበቀል አምላክ ይገለጣል እኔ እርሱንም ቃል የማይሰማውን ሰው እኔ እበቀልለት ዘዳግም 32 ቁጥር 35 ላይ የእግዚአብሔር ቃል እንዲህ ይላል ዲትሮኖሚ ላይ ቃል የጥፋታቸው ቀን ቀርቧልና የሚመጣባቸውም ነገር ይፈጥናል እግራቸው ሲሰናከል በቀልና ፍርድ የእኔ ነው አያችሁ እግዚአብሔር በቀለኛ ስለሆነ እኛ እንኳን እንድንበቀል አይፈልግም እሰራላታለው እሰራለታለው እንድንል አይፈልግም እግዚአብሔር በቀል የማን ነው አለ የእኔ ነው አለ እግዚአብሔር በቀልና ፍርድ የእኔ ነው በቀልና ፍርድን እግዚአብሔር ለማንም አይሰጥም በቀልና ፍርድ የእኔ ነው አለ የምናመልከው አምላክ እግዚአብሔር በቀል የተሞላ አምላክ ነው በቀለኛ አምላክ ነው ቅናተኛ ብቻ አይደለም ታጋሽ ብቻ አይደለም እግዚአብሔር ቀንቶ ዝም የሚል ብቻ አይደለም ይበቀላል እግዚአብሔር ታስታውሳላችሁ በመጽሐፍ ቅዱስ ላይ እስራኤል ህዝብ ከግብፅ በወጣ ጊዜ ደግሞ በልአም የሚባል ረጋሚ ነበር ባላቅ እገዛ አለው ናና ይሄንን ህዝብ እርገምልኝ እግዚአብሔር እንዳትሄድ አለው አሁንም ደግሞ መጡና ጠየቁት ክብርህን አበዛላሃለው እንዲያደረግልሃለሁ ሲለው ተነስቶ ሄደ እግዚአብሔር በቃ ትሄዳለ ግን ምልህን ታደርጋል ብሩ ነው የጓጓግቶ ሄደው የሚገርማችው ዘሌዋውያን ምዕራፍ 19 ላይ ስትመለከቱ የበላም አሟሟቱ ራሱ ጥሩ አልነበርም ዘሌዋውያን 19 ላይ ሄዱ እግዚአብሔር እንዴት አይነት በቀለኛ አምላክ እንደሆነ ተመልከቱ ዘሌዋውያን 1918 ላይ ይቅርታ ዘሁልቁ ቁጥር ላይ ዘሁልቁ 31 ቁጥር 1 ላይ እንዴት በለአም እንደ ሞተ ስትመለከቱ በጣም ያስደነግጣል ሄዶ እግዚአብሔር የወደደው ህዝብ ነው አሟሟቱን ለእኔ ያርግልኝ ብሎ እግዚአብሔር ነው በአንደበቱ የነበረውን መርገም ወደ በረከት እየለወጠ የነበረው ግን ዘመኑ ሲመጣ እግዚአብሔር እንዴት አድርጎ እንደሞተ ተመልከቱ ዘሁልቁ 31 ቁጥር አንድ ላይ ተመልከቱ ዘሁልቁ 30ን ከቁጥር አንድ እስከ 12 ላይ እግዚአብሔር ሙሴን እንዲህ ብሎ ተናገረው ኤክሶደስ ቻፕተር 31 ስታርቲንግ ፍሮም ነምበርስ 1 ጀምሮ እግዚአብሔር ሙሴን እንዲህ ብሎ ተናገረው ስለ እስራኤል ልጆች በቀል ምድያማውያንን ተበቀል ስለ እስራኤል ልጆች በቀል ምድያማውያንን ተበቀል ከዚያም በኋላ ወደ ወገኖች ትከማቻለሃል ሙሴም ህዝቡን ከእናንተ መካከል ሰዎችን ለጦርነት ይሰለፉ ስለ እግዚአብሔር በቀል ይሲ ስለ እግዚአብሔር በቀል ስለ ሙሴ አይደለም ስለ እግዚአብሔር በቀል ምድያምን ይበቀሉ ዘንድ በምድያም ላይ ይሄዱ ከእስራኤል ነገዶች ሁሉ ከየነገዱ አንድ ሺህ ሰው ወደ ጦርነት ሰደዱ ስደዱ ብሎ ተናገራቸው ከእስራኤልም አዕላፋት አስራ ሁለት ሺህ ከየነገዱ አንድ አንድ ሺህ ለጦርነት የተሰለፉ ሰዎች ተሰጡ ሙሴም ከየነገዱ አንድ አንድ ሺህ ወደ ጦርነት ሰደደ እነርሱንና የካህኑን የአልዓዛርን ልጅ ፊናንስን ወደ ጦርነት ሰደዳቸው የመቅደሱንም ዕቃ የሚነፋውንም መለከት በእጁ ሰጠው እግዚአብሔር ሙሴን እንዳዘዘው ከምድያም ጋር ተዋጉ ልብበሉ ወንዶችንም ሁሉ ገደሉ ከተገደሉትም ጋር የምድያም ነገስታትን ገደሏቸው አምስቱም የምድያም ነገስታት ኤዊ ሮቆም ሱር ሁር ሪባ ነበሩ ልብበሉ የቢኦርንም ልጅ በለዓምን ደግሞ በሰይፍ ምን አደረጉት ይላል ይገደሉት ይላል እግዚአብሔር በለዓም ሊያመጣ የነበረውን እርግማን ወደ በረከት እየለወጠ ህዝቡን ባርኮ ከጨረሰ በኋላ የቢኦር ልጅ በለዓም አሟሟቱ የሚያምር አልነበረም ለምን መጨረሻ ላይ ባላቅን የመከረው ምክር አለ ይህንን ክፍል እስከ መጨረሻው ድረስ ወርዳችሁ ስታነቡት ሴቶችንና ህፃናትን ማርከው አመጡ እነዚህን ሴቶች ለምን አመጣቸዋል ሙሴ ምክንያቱም የእስራኤልን ህዝብ በእግዚአብሔር ቁጣ እንዲሞቱ በልአም ባላቅን የመክረው ምክር ነበር የሚያማምሩትን ሴቶች በተራራ ላይ ልቀቅ ብሎት ነበር ራእይ ላይም ስንመጣ የበልአምን ትምህርት በመካከል የሚቀበሉ አሉ ይላል አያችሁ በልአም የዘራው ዘር አደገኛ ዘር ስለሆነ እግዚአብሔር ምድያማውያንን ሲበቀል በልአምንም አብሮ ነው እግዚአብሔር በቀለኛ ምላክ ነው እግዚአብሔር ይበቀላል የእግዚአብሔር በቀል ደግሞ ወገኖቼ ቅድም እንዳልኳችሁ አያድረስ ነው እግዚአብሔር በስነ ስርዓት ጊዜውን ጠብቆ ሌሎቹ ነገስታቶች ሲገደሉ በለአምን በሰይፍ ገደሉት ይላል ሞአብን ብቻ አይደለም አብረውም በላአምንም ምድያማውያንንም አምስቱን ነገስታቶችም ገደሏቸው ዘሌዋውያን 1918 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል ሌቪቲከስ ቻፕተር 19 ላይ ተመልከቱ ዘሌዋውያን 1918 ላይ አትበቀልም ይላል አትበቀልም በህዝብህ ልጆች ቂም አትያስ ነገር ግን ባልንጀራህን እንደራስ ውደድ እኔ እግዚአብሔር ነኝ ይላል አትበቀል እግዚአብሔር በምንም መንገድ እንድንበቀል አይፈልግም? እግዚአብሔር ምንድን ነው የሚለው አትበቀል ለምን በቀል የሱ ስለሆነ በቀል የእግዚአብሔር ነው የሚበቀል እግዚአብሔር በቀልና ፍርድ እግዚአብሔር ነው እግዚአብሔር በቀለኛ አምላክ ነው ይበቀላል እግዚአብሔር በቀል እግዚአብሔር ነው በምንም ሁኔታ ውስጥ ብናል እኛ እንድንበቀል እግዚአብሔር አይፈልግም እግዚአብሔር ምንድነው የሚለው አትበቀል ቂምም አትያዝ አንተ ያንተ ድርሻ አይደለም ያንቺ ድርሻ አይደለም የእኔ ድርሻ አይደለም እግዚአብሔር ብቻ ነው በቀለኛ አምላክ በቀልና ፍርድ የእኔ ነው ነው የሚለው እግዚአብሔር ትንቢተ ኤርሚያስ ምዕራፍ 9 ቁጥር 9 ላይ ስንሄድ ደግሞ እግዚአብሔር ቃል እንዲህ ይላል ትንቢተ ኤርሚያስ 9 9 ላይ በውኑ ስለዚህ ነገር አልቀስፍምን ይላል እግዚአብሔር ነፍሴስ እንደዚህ ባለ ህዝብ ላይ አትበቀልምን ይላል እግዚአብሔር እንበቀላለሁ ነው የሚለው እግዚአብሔር ባጭሩ ለምን በቀለኛ አምላክ ስለሆነ ጊዜውን ሰዓቱን ይጠብቃል እግዚአብሔር መመለስ ባለብን ሰዓት ካልተመለስን የእግዚአብሔር በቀል የኋላ መርሽ የለውም ወገኖች ማንም ጣልቃ አይገባም በእግዚአብሔር በቀል መካከል ነፍሴ እንደዚህ ባለ ህዝብ ላይ አትበቀልምን እኔ የምበቀል አምላክ ለይ ነው የሚለው ታስታውሳላችሁ መጽሐፈ ነገስት ላይ አክዓብና ኤልዛቤል በእስራኤል ህዝብ ላይ ያደረጉትን ነገር በኤልያስ ዘመን እኔ ብቻይን ቀርቻለሁ ስኪል ድረስ ኤልያስ እኔ ከአባቶች ያል ውሰደኝ ሲል ኤልያስ የሚገርማችሁ እግዚአብሔር ግን እንዲህ አለ ሁለተኛ ነገስት ምዕራፍ ዘጠኝ ላይ ተመልከቱ ምን ያህል እግዚአብሔር የበቀል አምላክ እንደሆነ ሁለተኛ ነገስት ምዕራፍ ዘጠኝ ላይ አካብና ኤልዛቤል እንደፈለጉ በምድሪቱ ላይ የፈለጉትን ሲገሉ የፈለጉትን ሲሾሙ የፈለጉትን ሲያዋርዱ የራሳቸው ነቢያቶችን አቋቁመው ወደ አራት መቶ ሀምሳ የበዓል ነቢያቶች የተለያዩ ነቢያቶችን አቋቁመው የእግዚአብሔር የሆነውን ነገር እያሳደዱ ሲገሉ በምድር ላይ በዓለም ላይ እግዚአብሔር ያለ አይመስልም ነበር ኤልያስን ራሱ ለመግደል ሲያባሩት ከአባቶች ያልበልጥም ነፍሴን ውሰድ ሲል የነበረው ኤልያስ ሁለተኛ ነገስ መራብ ዘጠኝ ላይ እንዲህ አለው ሰከንድ ኪንግ ቻፕቸር ናይን ላይ ተመልከ ነቢዩም ኤልሳ ከነቢያት ልጆች አንዱን ጠርቶ እንዲህ አለው ወገብህን ታጠቅ ይህንንም የዘይት ማሰሮ በእጅህ ያዝ ወደ ሬማት ዘገለአድ ሂድ በዚያም በደረሰ ጊዜ የናሚሴ ልጅ የኢዮሳፍጥ ልጅ እዩን ታገኘዋል ገብተም ከወንድሞቹ መካከል አስነሳው ወደ ጓዳም አግባው የዘይቱንም ማሰሮ ይዘ በራሱ ላይ አፍስሰውና እግዚአብሔር እንዲህ ይላል በእስራኤል ላይ ንጉሥ ሲሆን ዘንድ ቀባሁ በለው በሩንም ከፍተህ ሽሽ አትዘግይም አለው እንዲሁም ጎልማሳው ነቢይ ወደ ሬማት ዘገለአድ ሄደ በገባም ጊዜ ኖ የሰራዊት አለቆች ተቀምጠው ነበር እርሱም አለቃ ሆይ ከአንተ ጋር ነገር አለኝ አለው እዩም ከማናችን ጋር ነው አለው እርሱም አለቃ ሆይ ከአንተ ጋር ነው አለው ተነስቶም ወደ ቤቱ ገባ ዘይቱንም በራሱ ላይ አፍስሶ እንዲህ አለው ሃሌሉያ የእስራኤል አምላክ እግዚአብሔር እንዲህ ይላል በእግዚአብሔር ህዝብ በእስራኤል ላይ ንጉሥ ትሆን ዘንድ ቀባው የባሪያዎቼን የነቢያትን ደም የእግዚአብሔርንም ባሪያዎች ሁሉ ደም ከኤልዛቤል እጅ እበቀል ዘንድ የጌታህን የአካብን ቤት ትመታለ አያች የባሪያዎቹን የነቢያቱን ደም እግዚአብሔር ዝም ብሎ ዘመን እስኪመጣ ድረስ ነው ዘመን እስኪመጣ ድረስ ነው ዘመን ሲመጣ እግዚአብሔር ምን አለ የባሪያዎቼን የነቢያትን ደም ሃሌሉያ እበቀላለሁ ከኤልዛቤል እጅ እበቀል ዘንድ የጌታህን የአክአብን ቤት ትመታለህ እግዚአብሔር በቀለኛ አምላክ ነው በምንም ሁኔታ ውስጥ አንዳንድ ጊዜ እግዚአብሔር ዝም ሲል የለም እንዴ ሊያስብል ይችላል ግፈኞች እንደ ፈለጉ ሲፏንኑ የፈለጉትን ነገር ሲያደርጉ ድሃው ሲጨነቅ እናቶች ሲያለቅሱ አባቶች ሲያለቅሱ ህፃናቶች ሲጨነቁ እግዚአብሔር ምን ነው ዝማለ ልንል እንችላለን እግዚአብሔር ግን ጽዋው እስኪሞላ ድረስ ነው ጽዋው ሲሞላ እግዚአብሔር እንዲያል ከኤልዛቤል እጅ እበቀላለሁ አለ ከዛ ቁጥር ስምንት ተመልከቱ የአካብን ቤት ሁሉ ይጠፋል በእስራኤል ልምዘን የታሰረውንና የተለቀቀውን ወንድ ሁሉ ከአክዓብ አጠፋለሁ የአክዓብንም ቤት እንደ ላባጥ ልጅ እንደ ኢዮር ቤት እንደ አክያም ልጅ እንደ ባኦስ ቤት አደርገዋለሁ ኤልዛቤልንም በኢዝራኤል እርሻ ውሾች ይበሏታል የሚቀብራትም አታገኝም በሩንም ከፍቶ ሸሸ ይላል ይሄ የእግዚአብሔር ሰው የላከው ይሄ ነቢይ ይሄንን መልእክት ሲናገር አካብ በስልጣን ላይ ነው ኤልዛቤል በስልጣን ላይ ነች እነሱ አካባቢ ሁሉ ሰላም ነው እግዚአብሔር ግን እዩን እየቀባ ነው በመስኮት ነው የፈጠፈጣት ኤልዛቤልን ውሾች ናቸው የበሏት ደሟን ሁሉ የላሱት ውሾች ናቸው የሚቀብራት አታገኝም አለ እግዚአብሔር ወገኖቼ እግዚአብሔር የበቀል አምላክ ነው እግዚአብሔር ይበቀላል የት ነው እግዚአብሔር ያላችሁበት ጉዳይ አለ የለም እናንተ አትበቀሉ እናንተ ለበቀሉ ብድራትን ለእግዚአብሔር ሰጡት እግዚአብሔር ይበቀላል በምድራችን በኢትዮጵያ ላይ የምንሰማቸው የሚያስጨንቁ ጆሮን ጭው የሚያደርጉ ነገሮች አሉ እግዚአብሔር የት ነው የሚያስብል ነገሮች አሉ ግን እግዚአብሔር በጊዜው በሰዓቱ ሁሉን የሚያደርግ አምላክ እግዚአብሔር ቅን ነው እግዚአብሔር ትክክለኛ ዳኛ ነው ዳኝነትና ፍርድ በቀል የእግዚአብሔር ብቻ ነው ኤልዛቤልን የተበቀለ እግዚአብሔር ድሆችን ያስጨነቁ ሰዎች የዘረፉትንና የሰበሰቡትን ነገር ቁጭ ብለው እንዳይበሉ ነው የሚያደርጋቸው እግዚአብሔር ይበቀላል ለትውልዳችን የእግዚአብሔርን የበቀል ሰዓት እንዳንሰበስብ እንጠንቀቅ እግዚአብሔር በቀለኛ አምላክ ነው ኤልዛቤልን እበቀላት እግዚአብሔር ይበቀላል ቤትኛው ማቅጣጫ እግዚአብሔር ይበቀላል በቤት ውስጥ የሚሆነውንም ነገር እግዚአብሔር ይበቀላል ፍርድ የሚጀምረው ተእግዚአብሔር ቤት ነው ያ ማለት የእግዚአብሔር በቀል ማለት ነው ከእግዚአብሔር ጋር መስማማት ባለብን ጉዳይ ፈጥነን እንስማማ ወደ እግዚአብሔር ሀሳብና ወደ እግዚአብሔር ጉዳይ እንመለስ የእግዚአብሔር ዝምታ እንዳይሸውደን የእግዚአብሔር ትዕግስት እንዳይሸውደን እግዚአብሔር ዝም ማለቱ ጊዜ እየሰጠን እግዚአብሔር የበቀል አምላክ ነው ኤልዛቤልን ውሾች ይበሏታል የሚቀብራትም አታገኝም እግዚአብሔር ለበቀል ሲነሳ ነቢያቶቹ አይፈሩ በዚህ ሰዓት ላይ የኤልዛቤል ነቢያቶች ይከናወንልሻል ይሳካልሻል ይሉ ትችላሉ የአካብ ነቢያቶች የቅልጥም ነቢያቶች ትከናወናለ ትሳካለ ሊሉ ይችላሉ የነናቡቴ ነፍስ ሲፈስ እነርሱ አይዞ እግዚአብሔር ከአንተ ጋር ነው ሊሉ ይችላሉ። ዘመን ሲመጣ ግን እግዚአብሔር ኤልዛቤልን እበቀላታለሁ እግዚአብሔር ይበቀላል ወገኖች የምናመልከው አምላክ የበቀል አምላክ የእግዚአብሔር የበቀል ፍርድ ሲደርስ ማንም ከምንም አያስጥልም! ትንቢተ ናሁም ምዕራፍ አንድ ቁጥር ሁለት ላይ የእግዚአብሔር ቃል ሲናገር እንዲህ ይላል ናሁም ቻፕቸር ቨርስ ቱ ላይ እግዚአብሔር ቀናተኛና ተበቃይ አምላክ ነው እግዚአብሔር ተበቃይና ማዓትን የተሞላ ነው እግዚአብሔር ተቃዋሚዎቹን ይበቀላል ለጠላቶቹም ቁጣውን ይጠብቃል እግዚአብሔር ቀናተኛና ተበቃይ አምላክ ነው እግዚአብሔር ተበቃይና ማአትን የተሞላ ነው የእግዚአብሔር ዝምታ አንዳንድ ጊዜ ትክክል የሆንን ሊመስለን ይችላል አንዳንድ ሰዎች በኃጢአት ወድቀው ኃጢአታቸውን እንደ ጽድቅ ሊያስተምሩን ይፈልጋሉ ኃጢአታቸውን እንደ ጽድቅ እንደ ቅድስና ሊያስተምሩ ይፈልጋሉ ኢትስ ኖርም እኮ ነው ኖርማል ነው ሊሉን ይፈልጋሉ ለምን እግዚአብሔር ዝም ስላላቸው እግዚአብሔር የመመለስንና እግዚአብሔር የንስሐን ህይወት እየሰጠን እንጂ ከኃጢአታችን ጋር ተስማምቶ ማያውቅም ወደፊትም አይስማማ ግን የእግዚአብሔር ዝምታ አንዳንድ ጊዜ ነገሮቻችን ኖርማል የሆኑ ይመስላሉ አይደለም እግዚአብሔር ተበቃይ ነው እግዚአብሔር የበቀል አምላክ ነው አንዳንድ ጆሮን ጭው የሚያደርጉ ነገሮች በጓዳ ውስጥ ይቆዩ ይቆዩ ይቆዩእና ወደ እኛ ሲደርሱ ነው የእኛን ጆሮ ጭው የሚያደርጉት እግዚአብሔር ግን ረጅም ትግስትን ሰጥቶ ነው ወደ በቀል የሚገባው በዘፈን ኃጢአት የወደቃችሁ በርኩሰት ኃጢአት ውስጥ የምትመላለሱ ሰዎች እባካችሁ ድቀታችሁን እንደ ጽድቅ ለትውልዱ አታስተምሩት የተሸነፋችሁበትን ነገር እንደ ጽድቅ አታስተምሩ የእግዚአብሔር ቅድስና ዛሬም ቅድስና ነው የእግዚአብሔር ንጽህና ዛሬም ንጽህና ነው ከጋብቻ ውጭ የሚደረግ ማንኛውም ግብረ ግንኙነት ኃጢአት ነው ወንድ ከወንድ ጋር ሴት ከሴት ጋር የሚያደርገው እርኩሰት ውድቀት ነው የእግዚአብሔር የበቀል ውጤት ነው ዘፋኝነት ኃጢአት ነው ዘፈንን እንደ ጽድቅ ለትውልዱ አታስተምሩ የእግዚአብሔር ዝምታ ለመመለሳችሁ ነው ወገኖች የእግዚአብሔር ዝምታ ለመነሳታችሁ ነው ውድቀታችሁን እንደ ጽድቅ ለትውልዱ አታስተምሩት ትውልዱን መረን እንደ አሮን አትልቀቁት እግዚአብሔር ለበቀል ሲነሳ ወየው ያን ጊዜ እግዚአብሔር ተበቃይ አምላክ ነው እግዚአብሔር ተበቃይና ማአትን የተሞላ ነው እግዚአብሔር ተቃዋሚዎቹን ይበቀላል ለጠላቶቹም ቁጣውን ይጠብቃል በአደባባይ ጣዖት ሲመለክ በአደባባይ ጣዖት እንደ ጽድቅ ሲነገር እግዚአብሔር ዝም ያለው በቀሉን እየጠበቀ ነው ወገኖቼ ከክፉ መንገዳችን እንመለስ በእጃችን ላይ ካለው ግፍ እንመለስ እግዚአብሔር ተበቃ ያምላክ ነው ይበቀላል ግን ታጋይ ስለሆነ እንድንመለስ ይጠብቀናል ሁላችንንም በወደቅንበት ነገር ንሳህ እንግባ ባቃተን ነገር ጸልዩልኝ እንበል ያንን እንደ ጽድቅ አናውጀው እንጸየፋቸው የነበሩትን ነገሮች ዛሬ እንደ ጽድቅ አናውራቸው እግዚአብሔር ተበቃይ አምላክ ነው በቀለኛ አምላክ ነው ማአትን የተሞላ ነው ይላል ማን ነው የሚመልሰው ኤልዛቤልን እዩ ሲመጣላት መኳኳል ጀመረች ማማር ጀመረች ከኔ ጋር ያለ ማነው ነው አለ እኛንን አሉ እችን አንሱና ፈጥፍጧታል አንስተው በመስኮት ነው የፈጠፈጧት ለምን የእግዚአብሔር በቀል ነ ውሾች ሲበሉት ያ የእግዚአብሔር ሰው የተናገረው ተፈጸማለ ታይሚንጉ መጣ ማለት ነው የምናመልከው አምላክ ቀናተኛ የበቀል አምላክ ነው ተበቃ አምላክ ነው ይበቀላል ብዙ ጊዜ ይህንን ክፍል ሳጠናው አላስቶ አልኩትም ግን ሰሞኑን ሳነበውና ሳጠናው ሮሜ ምዕራፍ አንድ ላይ ያለው ቃል ገረመኝ ለካ እግዚአብሔር የበቀላ አምላክ ስለሆነ እንዲህ አድርጎ ነው እግዚአብሔር መንፈስ ቅዱስ ያስተማረኝ ሮሜ ምዕራፍ አንድ ላይ ሄድ ውስጥ በጣም ይገርማቸዋል እንዴት አይነት ታጋሽ አምላክ ነው ግን ትዕግስቱ ሲያበቃ በቀለኛ አምላክ ነው ሮሜ ምዕራፍ አንድ ላይ ሄዱ ከቁጥር 18 ጀምሮ ሰሞኑን ሮሜን እያጠናን ነበር ግን በእንዲህ አይነት መልኩ አላስተዋልኩትም ከበቀሉ ጋር ደግሞ መንፈስ ቅዱስ ሲያስተምረኝ በጣም ገረመኝ እንዲህ ይላል ሮሜ ምዕራፍ አንድ ከቁጥር 18 ጀ ሮማንስ ቻርቸር ስታርቲንግ ፍሮም ቨርስ እውነትን በአመፅ በሚቀለክሉ ልብበሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ምን ያደርጋል ይገለጣልና ዩሲ እውነትን በአመፃ የሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል እግዚአብሔር ስለገለጠላች ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጽ ነውና የማይታየውን ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጽ ሆኖ ይታያልና ስለዚህ ልብበሉ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ ነገር ግን በሐሳባቸው ከንቶሆን የማያስተውለው ልባቸው ጨከነ ጥበበኞች ነን ሲሉ ደንቆሮን የማይጠፋውን የእግዚአብሔርን ክብር በሚጠፋና በሚጠፋ ሰውና በወፎች አራት እግሮች ባላቸው በሚንቀሳቀሱትን መልክ መስለው ለወጡት እግዚአብሔር በቀለኛ ነው እስቲ እግዚአብሔር በቀለኛ ነው በሉ ኦንላይን ላይ የሚያላችሁ እግዚአብሔር በቀለኛ ነው በሉ አሁን ተመልከቱ እነዚህ ሰዎች ይህንን ስላደረጉ ቁጥር 24 ላይ ስትመጡ የሚገርማችሁ ነገር ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር ማይ ጋድ በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣች ሁሉን ነገር እያወቁ ነው የሚያጠፉት እነዚህ ሰዎች ሳያውቁ አይደለም የሚያጠፉት እያወቁ ስለሚያጠፉ ጣዖታትን በእግዚአብሔርን ክብር በሚጠፉ ነገሮች ስለለወጡ ከእንደገና ደግሞ በኃጢአተኝነታቸውን በአመፃቸው ስለቀጠሉ እግዚአብሔር በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው ዲስ ዋት በቀል ማለት ይሄ ነው ታግሶ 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 ጠብቆ መጨረሻ ምን አደረጋቸው አሳልፎ ሰጣችሁ ከዛ ተመልከቱ ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፋንታ የተፈጠረውን ስላመለኩና ስላገለገሉ ነው እርሱም የዘላለም አምላክ ነው ካለ በኋላ ተመልከቱ አሜን ይልና ቁጥር 26 ላይ ተመልከቱ ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው በጣም የሚገርመኝ ነገር ይህን ክፍል ስማር ለካ ሆሞሴክሽዋልስ እነዚህ ጌይና ሌዝቢያን የምንላቸው ሰዎች የእግዚአብሔር በቀል መገለጫ ናቸው ተመልከቱ እንዴት እንዳስተማር መንፈስ ቅዱስ እዚህ አሳልፎ ሰጣቸው ካለ በኋላ ሴቶቻቸው ለባህርያቸው የሚገባውን ስራ ለባህርያቸው በማይገባ ለወጡ ለምን እግዚአብሔር አሳልፎ ስለሰጣቸው በምን አይነት ልምምድ ውስጥ ነበሩ እነዚህ ሰዎች ከምን አይነት ልምምድ በኋላ ነው እግዚብሔር አሳልፎ የሰጣች ከላይ የተዘረዘረው ግልጥ አድርጎ ያስቀብጣል ለዚህ ነው ሐዋርያው ጳውሎስ ሲናገር ከእናንተ መካከል አንዳንዶቻችሁ እንደነሱ ነበራቸዋል እግዚአብሔር ግን በምህረቱ በመንፈሱ አጥቦ ቀድሶ አጸደቃቸው ይላል ዛሬም የምህረት ደእጁ እግዚአብሔር አልተዘጋም ዲመለሱ ግን ደግሞ ምንድን ነው ክብራቸውን ነውራቸውን እንደ ክብር አድርገው ነው ያዙት ቀጥሎ ተመልከቱ እንዲህ ሴቶቻቸው ለባህርያቸው የሚገባውን ስራ ለባህርያቸው በማይገባ ለወጡ ካለ በኋላ እንዲሁም ወንዶች ደግሞ ለባህርያቸው የሚገባውን ሴቶችን መገናኘት ተው እርስ በርሳቸው በፍትወታቸው ተቃጠሉ ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ አያችሁ በፍትወታቸው ተቃጠሉ ዶን ሳስፋክሽን አሁን ግብረ ሶዶማውያኖች ሆሞሴክዋልስ ወጥተው ልክ ሳትስፋክሽን እንዳላቸው ነው የሚያወሩት መጽሐፍ ቅዱስ ግን የሚነግረን ተቃጠሉ ነው የሚለው ተቃጠሉ ለ ምንድነው እርካታ አጡ ማለት ነው እግዚአብሔር አሳልፎ ለሰጠው ነገር ሰው እርካታ ማግኘት አይችልም አሳልፎ ስለሰጣቸው እግዚአብሔር እግዚአብሔር እየቀጣቸው ስላለ ሳትስፋክሽን ሳይሆን የሚያገኙት መቃጠል ነው እግዚአብሔር በቀለኛ ነው እግዚአብሔር ማዕትን የተሞላ ነው ተመለሱ ተመለሱ ሲል እምቢ ሲሉ እግዚአብሔር አሳልፎ ይሰጣል ተቃጠሉ ወንዶች በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉትን ለማይረባ አእምሮ አሳልፎ ሰጣቸው ይሄ አሳልፎ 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 የሚለውን ተመልከቱ አያቸው ወገኖች እግዚአብሔር የበቀል አምላክ ነው በተሰወረው ማንነታችን በግልጥ ከሚያየን አምላክ ጋር መስማማት እንጂ በክፋትና በአመፅ መቀጠል ፍጻሜው ይሄ ነው የሚሆኑ ለማይረባ አምሮ አሳልፎ ሰጣቸው ካለ በኋላ አመፅሉ ግፍ መመኘት ክፋት ሞላባቸው ቅናት ነፍስ መግደል ክርክር ተንኮል ክቡጠባይ ተሞሉ የሚያሾቆሽቁ ሀሜተኞች አምላክ የሚጠሉ የሚያንገላቱ ትቢተኞች ትምከተኝ ክፋትን የሚፈላለጉ ለወላጆቻቸው የማይታዙ የማያስተውሉ የሚያፈርሱ ፍቅር የሌላቸው ምህረት ያጡ ናቸው እንደነዚህ ለሚያደርጉት ሞት ይገባቸዋል የሚለው እግዚአብሔርን ህግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም ይሄንን ነገር ከሚያደርጉ ሰዎች ጋር የሚስማሙ ሰዎች አሳልፈው የተሰጡ ናቸው ምክንያቱም እግዚአብሔር ነውር ያለውን እግዚአብሔር አጸያፊ ያለውን ነገር ሰፖርት የሚያደርጉ ሰዎች ሁሉ አሳልፈው የተሰጡ ናቸው ኃጢአትን የሚያደርጉ ኃጢአት ከሚያደርጉ ጋር የሚተባበሩ ሁሉ እግዚአብሔር አሳልፈው የሰጣቸው ናቸው ወገኖች እግዚአብሔር አምላክ የበቀል አምላክ ነው። በቀል የእግዚአብሔር ዛሬ እንደ ትልቅ ነገር በአደባባይ ላይ እየወጡ ባንዲራቸውን እየሰቀሉ ከትልልቅ እነዚ ከነ ጉግል ጋር ከነ ፌስቡክ ጋር ከተለያዩ ሶሻል ሚዲያዎች ጋር እየተባበሩ ባንዲራቸውን ነውራቸውን እንደ ክብር ቢያውጁም እንዳትሳሳቱ ምንም አይነት ሳትስፋክሽን የላቸው ወንዶች ከወንድ ጋር ሴቶች ከሴቶች ጋር እንዲቃጠሉ ነው እግዚአብሔር ያደረጋቸው እንዲ ረ አለም ን ሳስፋሽን እግዚአብሔር ከደነገገው እግዚአብሔር ካሰበው እግዚአብሔር ከፈቀደው ውጭ የሚደረግ ማንኛውም ነገር ሳትስፋክሽን ሳይሆን መቃጠል ነው ያለው ለምን የእግዚአብሔር የበቀል ውጤት ነው ወገኖቼ እግዚአብሔር አምላክ በቀለኛ አምላክ ነው እኛ እንድንበቀል እግዚአብሔር አልሰጠንም በቀል የእግዚአብሔር ነው የበቀል አምላክ እግዚአብሔር እርሱ ደግሞ ምን ያደርጋል ይገለጣል ለዚህ ነው ሮሜ ላይ መጽሐፍ ቅዱስ ሲናገር እንዲህ ይላል ሮሜ 1219 ተመልከቱ ሮሜ 1219 ላይ እንዲህ ይላል ተወዳጆች ሆይ ራሳችው አትበቀሉ ይላል አንዳንድ ጊዜ በጣም ይገርማል ሰዎች የጽድቅን መንገድ አውቀው ከጽድቅ መንገድ ከሚመለሱ ይላቅ የጽድቅን መንገድ ባያውቋት ይሻላቸው ነበር ነገ ክርስቶስ ኢየሱስን የሚያውቁ ከክርስቶስ ኢየሱስ መንገድ የተመለሱ ባክ ያደረጉ ሰዎች በቃ ይሄንን የጽድቅ መንገድ ባያውቁት ነበር የሚሻላቸው ለምን የከፋ ኑሮ ነው የሚኖሩት የባሰ ኑሮ ነው የሚኖሩት እግዚአብሔር የበቀል አምላክ ነው ወገኖች ተወዳጆች ራሳችሁ አትበቀሉ ለቁጣው ፋንታ ሰጡ እንጂ በቀል የእኔ ነው እኔ አለ እግዚአብሔር ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏልና አትበቀሉ ዘሌዋው ያለ እግዚአብሔር አትበቀሉ አላለም ጳውሎስ ለሮም የሰዎች ጽፍላቸው ተወዳጆች ራሳችሁ አትበቀሉ ለቁጣው ፋንታ ሰጡ እንጂ በቀል የእኔ ነው ብድራቱን እመልሳለሁ ይላል እግዚአብሔር እግዚአብሔር በቀለኛ አምላክ ነው በቀልን የተሞላ አምላክ ነው መአትም የተሞላ አምላክ ነው እግዚአብሔር ይበቀላል አንዳንድ ጊዜ በክፋት በአመፅ በተንኮል የሚሄዱ ሰዎችን የጎዱንን ሰዎች እንኳን እኛ እንድንበቀል አልተጠራን በጣም ይገርመኛል ይህን ክፍል እያጠናው አሁን ኢትዮጵያ ውስጥ የተባለ ብዙ ነገር ነው ያለው ኢህአደግ የሰራው ለሰለ ሰባት ዓመት ላለፉት ዓመታት የተሰራው ነገር ብዙ ነው ግን ያ ሁሉ ነገር ይቅር ተብሎ እነዛ ሰውን ያኮላሹ ሰውን የገደሉ እንዲህ ያደረጉ ሰዎች በሰላም ይኖሩ በቃ ይቅርታ እንደረግ እና ይቅር ሰው ሁሉ ግን የሚገርማችሁ ነገር እግዚአብሔር በሰማይ ሆነ ሁሉን ይመለከት ስለነበረ እንዴት አድርገው በሰላም ይኖራሉ አይችሉም ሰው እንኳን ይቅር ቢል በቀል እግዚአብሔር ስለሆነ እግዚአብሔር ዝማይ አንዳንድ ጊዜ በምናልፍበት ነገር ውስጥ ምንም ነገር ሳትሆኑ ምንም ነገር ሳታደርጉ በህይወታችሁ ላይ ለክፋት የሚነሱባቸውን ሰዎች መጽሐፍ ቅዱስ እንዲ ነው የሚለው ለቁጣው ፈንታ ስጡ እንጂ አትበቀሉ ለምን በቀል አለ እግዚአብሔር የእኔ ነው ውስጣችሁ ልክ ልኩን ነገር ልክ ልኩን ንገረው ሲላችሁ እንዲበሉት በቀል የእኔ አደለም በቀል እግዚአብሔር እሱ ብድራትን ይመልሳል ኃጢአተኛው ንጹህና አይልም ለሰው ፊት ደግሞ አያደላም በፍርድ ደግሞ እግዚአብሔር አይሳሳትም ምክንያቱም ሁሉንም የሚያውቅ አምላክ ነው አንዳንድ ጊዜ ኮዳኛ ውሸተኛ ምስክሮች መጥተው ሲመሰክሩ ያታልሉታል እግዚአብሔር ግን ስለማንም ማንም እንዲመሰክርለት አይፈልግም ሁላችንን ስለሚያውቀን ማለት ስለዚህ እግዚአብሔር እንዲ በቀል የኔ ነው እኔ በቀለኛ ነኝ እኔ በቀላለው እንዲህ አይነት ትምህርት ሰው መስማት አይፈልግም እግዚአብሔር ማሪ ነው እግዚአብሔር ይቅርባይ ነው አዲስ ኪዳን ዊ ር ኢን ኒው ቴስታመንት ዊ ካን ድ ስ ስ ኖ እግዚአብሔር በቀለኛ ነው እግዚአብሔር ይበቀላል መሄድ እንዳለብን በአግባቡ ካልሄድን እግዚአብሔር አሳልፎ ይሰጣል ይሄም ከመጽሐፍ ቅዱስ የወጣ ትምህርት ነው በቀል የእግዚአብሔር ነው እግዚአብሔር ይበቀላል ካልተመለስን በእግዚአብሔር ሐሳብና እውነት ውስጥ ካልሄድን እግዚአብሔር ለምኞታችን አሳልፎ ይሰጠናል ግብረ ሰዶማውያኖች ጽድቅ አይደለም ኃጢአት ነው ስዊትዬ ጂሰስ ሚሉትም ኃጢአት ነው ቤተ ክርስቲያኖች ከግብረ ሰዶማውያን ጋር እየተስማሙ ኃጢአት እያደረጉ ነው ያሉት መመለስ አለብን እንዲህ ከሚያደርጉ ጋር የሚስማሙ ሞት ይገባቸዋል ነው የሚሉ ፍርድ ነው ያለው በቀል ነው የሚጠብቀው ስለዚህ የእግዚአብሔርን ሐሳብና እቅድ ትውልዱን ቢቢል እንኳን እኛ እምቢ ብለን ይዘን መቆም አለብን ለምን እግዚአብሔር ብድራትን ይሰጣል እግዚአብሔር በቀለኛ ነው ሮሜ ምዕራፍ 13 ቁጥር አራት ላይ እንዲህ ይላል ለመልካም ነገር ለአንተ የእግዚአብሔር አገልጋይ ነውና በከንቱ ግን ሰይፍ አይታጠቅምና ክፉ ብታደርግ ፍራ ቁጣውን ለማሳየት ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነው ይላል ስለ ባለስልጣን ሲናገር ማለት ነው ባለ አክብር ፍራ ይላል ለመልካም ነገር ለአንተ የእግዚአብሔር አገልጋይ ነው ይላል በከንቱ ግን ሰይፍ አይታጠቅምና ክፉ ብታደርግ ፍራ ቁጣውን ለማሳየት ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነው ይላል በስልጣን ላይ ሆኖ ሰይፍ ታጥቆ ደግሞ እንደ እግዚአብሔር ሀሳብ የማያገለግልና ማይወጣ ማይገባ ደግሞ የእግዚአብሔር በቀል በርሱ ላይ ይሆንበታል እንደ እግዚአብሔር ሀሳብ ደግሞ የእግዚአብሔር አገልጋይ ሆኖ ለእግዚአብሔርን በቀል የሚበቀል ሰይፍ የታጠቀ ሰው ሲሆን ደግሞ የእግዚአብሔር አገልጋይ ነው መልካም ስናደርግ ጠባቂያችን ነው መልካም ካላደረግን ደግሞ ቅጣትን የሚሰጠን የእግዚአብሔር የሚበቀልበት አገልጋዩ ነው ነው የሚለው ባለስልጣንን ሲናገር አንደኛ ተሰሎንቄ ምዕራፍ አራት ቁጥር ስድስት ላይ ሲናገር ደግሞ እንዲህ ይላል ፈርስት ተሰሎኒያንስ ቻፕተር ፎ ቨርስ ሲክስ ላይ አንደኛ ተሰሎንቄ አራት ስድስት ላይ አስቀድመን ደግሞ እንዳልናችሁ እንደመሰከር እንደመሰከርንላችሁ ጌታ ለዚህ ነገር ሁሉ የሚበቀል ነውና ማንም በዚህ ነገር አይተላለፍ ወንድሙንም አያታል ይላል ማንም በዚህ ነገር አይተላለፍ ወንድሙንም አያታል አንደኛ ተሰሎንቄ ምዕራፍ አራት ቁጥር ስድስት ላይ ከቁጥር አምስት ጀምሮ ለአንብበው ዋናውን ሀሳብ እንድናገኘው አንደኛ ተሰሎንቄ ምዕራፍ አራት ቁጥር አምስት እና ስድስትን እናንብቦ በጣም ግልጽ አድርጎ ስለሚናገር ነው ይህን ክፍል ውስጤ በደም እስከ ሶስት ጀምሮ እናንብቦ እንዳውም አንዴ አሰሎንቄ ምዕራፍ አራት ከቁጥር ሶስት ጀምሮ ይህ የእግዚአብሔር ፍቃድ እርሱም መቀደሳችሁ ነው እና ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አህዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱ ንቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ አስቀድመን ደግሞ እንዳልናችው እና እንደመሰከርንላችው ጌታ ስለዚህ ነገር ከቅድስና መጉደል በርኩሰትና በአመፁስ መመላለስን የሚበቀል ነውና ማንም በዚህ ነገር አይተላለፍ ወንድሙንም አያታልል ይላል እግዚአብሔር መቀደሳችንን ከዝሙት እንድንርቅ ይፈልጋል ቅድስና ዛሬም ቅድስና ነው ንጽህና ዛሬም ንጽህና ነው እግዚአብሔር በየትኛውም ዘመን መካከል ዱሮ ተሳስቼ ነበር አሁን ለቀቅያቸው አይልም እግዚአብሔር እግዚአብሔር ነው በዚህ ጉዳይ እግዚአብሔር ምን ያደርጋል ይበቀላል ስለዚህ በቀለኛው እግዚአብሔር ስለሆነ ተጠንቀቁ እንዳትተላለፉ ነው የሚለን መጽሐፍ ቅዱስ ሰነፍ አስተማሪዎች እንዳያታልሏችሁ ኬ ሳትሞካከሩ እንዴት ትጋባላችሁ እንዳይሏችሁ ጋብቻ ክቡር ነው መኝታውም ደግሞ ንጹህ ነው ነው የሚለው መጽሐፍ ቅዱስ ተሞካክሮ መጋባት የለም ተዋውቆ መጋባት የለም አያውቃትም ነበር ነው የሚለው መጽሐፍ ቅዱስ ከጋብቻ በፊት መተዋወቅ የለም ስለዚህ የራሳችንን ዕቃ በቅድስና ልንጠብቅ ያስፈልገናል ያላገባችው ሰዎች ወደ ጋብቻ የምትሄዱ ሰዎች የራሳችሁን ዕቃ በቅድስና ጠብቁ ለምን እግዚአብሔር ስለዚህ ጉዳይ ይበቀላል እግዚአብሔር በቀለኛ አምላክ በዚህ ነገር አትተላለፉ ነው የሚለው አልተለወጠም ስምንተኛው ሺ ላይ አሁን እኮ ቴክኖሎጂ ዘመን ነው መተዋወቅ አለብን ብሎ ነገር የለም የእግዚአብሔር ቃል ይለውጣል እንጂ አይለወጥም የእግዚአብሔር ቃል ዘላለማዊ ነው ነጮቹ እኮ እንደዚህ ነው የሚያደርጉት ነጮቹ እንደሚያደር ኖ ኖ ኖ ነጮቹም ትቁሮቹም ወይም ደግሞ ኢትዮጵያ ኤርትራይም አደለም የኛ መመሪያ መመሪያው መጽሐፍ ቅዱስ ነው በዚህ ነገር ማንም ሰው እንዳይተላለፍ ለምን እግዚአብሔር ስለዚህ ነገር ምን ያደርጋል ይበቀላል ይበቀላል ወገኖች ስለዚህ የራሳችንን ዕቃ በንጽህና በቅድስና ልንጠብቅ ያስፈልገናል ዕብራውያን ምዕራፍ 10 ቁጥር 30 ላይ እነዚህ ሁለቱን አይተን እንጨርሳለን ሂብሩ ቻፕተር ቴን ቨርስ ላይ መጽሐፍ ቅዱሳችን እንዲህ ይላል በቀል የእኔ ነው እኔ ብድራትን እመልሳለሁ ያለውን እናውቃለን ክብር ለእግዚአብሔር ይሁን በቀል የእኔ ነው ነው የሚለው እግዚአብሔር እኔ ብድራትን እመልሳለሁ ያለውን እግዚአብሔርን እናውቃለን ጌታ በህዝቡ ይፈርዳል ጌታ ለህዝቡ ይፈርዳል ብቻ አይደለም በህዝቡም የሚፈርደው እርሱ ጌታ ነው በቀለ እግዚአብሔር ነው እሱ ብድራትን ይመልሳል እኛ እንድንበቀል አልተጠራንም በቀል የእግዚአብሔር ብቻ ነው ዮሐንስ ራአይ ምዕራፍ 6 ቁጥር 10 ላይ የእግዚአብሔር ቃል እንዲህ ይላል ይሄንን አይተን እንጸልያለን ሪቨሌሽን ቻፕተር 6 ቨርስ ላይ በታላቅ ድምፅ እየጮሁ በሰማያት ያሉ ነፍስ ወይም የጻድቃን ነፍሳት ነፍስ ነው በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ ዱይርሜምበር አክት ቻፕተር ሲክስ ሰብን ላይ ስጢፋኖስ በድንጋይ ሲወገር ምዕራፍ ስምንት ላይ እየተወገረ በድንጋይ የወገሩት ጥርሳቸውን እያፋጩበት ተንበርክኮ እግዚአብሔር ሆይ እነዚህን ሰዎች ተበቀልልኝ አላለም እግዚአብሔር ሆይ ይሄንን ኃጢአት አትቁጠርባቸው ነገር ግን በሰብአዊ ደግሞ እንዲህ የሚል ጭወት አለ እስከ መቼ በምድር ላይ እስከ መቼ ደማችንን አትበቀልም እ እኛ አደለንም እንበቀል እኛ አደለንም ግደልልን የምንል እኛ አደለንም አጥፋልን የምንል እግዚአብሔር ሆይ አንተ በቀል አንተ ነው ብድራትን የምትመልስ አንተ ግን ደማችንን በምድር በሚኖሩ ላይ እስከ መቼ አትበቀልንም ይላል ሰማያት ላይ ደግሞ ያለው ጩኸታቸው በመንግሥተ ሰማያት በእግዚአብሔር ዘንድ እንዲህ ይለጮኋሉ እስከ መቼ የሰየፉንን ያረዱንን ያንከራተቱንን እስከ መቼ ነው ማትበቀልልን ይላሉ። ለምን በቀል እነሱ እንዳልሆነ ስለሚገባቸው ወገኖቼ እግዚአብሔር የምናመልከው አምላክ ተበቃይ የበቀል አምላክ ነው መአትን የተሞላ አምላክ ነው የሚባላም እሳት ነው ስለዚህ ከእሳት ጋር አንጫዋት ከበቀለኛ አምላክ ጋር እንኩል እኮ አንጫዋት ድብብቆች ሃይዴንድ ሴክ እግዚአብሔር የበቀል አምላክ ነው እግዚአብሔር በቀልን የተሞላ ነው እግዚአብሔር መሐሪ ነው ቸርነው ነው ነው የፍቅር አምላክ ነው ተምረናል እግዚአብሔር ደግሞ በቀለኛ አምላክ ነው እንጸልያል የበቀል አምላክ ተገለጠ በቀል እግዚአብሔር ነው ወገኖች ይቅርታ እናድርግ አንዳንድ ጊዜ ይቅር ካለማለታችን የተነሳ የምንጎዳው እኛ ነ መጽሐፍ ቅዱስ ላይ መጽሐፍ ቅዱስ እንደሚያስተምረንና እንደሚነግረን እናንተ ይቀርበሉ ነው የሚለው የበደሏችሁን ይቀርበሉ ለሚያሳድዷችው ለሚያሳድዷችሁ ጸልዩ ነው የሚለን መጽሐፍ ቅዱስ ምህረት አድርጉ ነው የሚለን መጽሐፍ ቅዱስ ለምን ብድራትን የሚሰጥ አምላክ በዙፋኑ አለ የሚበቀል አምላክ በዙፋኑ አለ እግዚአብሔር እርሱ ይበቀላል ወገኖች በምህረቱ ተከልለናል በቸርነቱ ተከልለናል ከእርሱ ጋር እንስማማ ወገኖቼ እንደ ዳዊት እግዚአብሔርን በድይ ያለው ኃጢአትም ማድረግ ያለው ይቅር በለኝ እንበለው እግዚአብሔርን በአደባባይ እስኪ ያሰጣን አንጠብቅ ወገኖች እንመለስ እንመለስ የእግዚአብሔር ምህረትና ይቅርታ ይበዛልን በእግዚአብሔር ትዕግስት አንጫዋት እግዚአብሔር ይቅርባይ ነው እግዚአብሔር መሐሪ ነው እግዚአብሔር የበቀል አምላክ ነው የበቀል አምላክ ይገለጣል ወገኖች ማረኝ እንበለው ይቅር በለኝ እንበለው ከአንተ ጋር መስማማት ይሻለኛል እንበለው በዚህ ነገር ማንም አይተላለፍ ወንድሙንም አያታል እግዚአብሔር በምህረቱ በቸርነቱ ከልሎን በቤቱ አለን ዛሬም በምህረቱ እየተደነቅን በትዕግስቱ እየተደነቅን ይህንን አምላክ በትህትናና ራስን ዝቅ በማድረግ እናገልግለው ከእርሱ ጋር እንስማማ ኤልዛቤልን የተበቀለ አምላክ ነው የምናመልከው የአማሌቅን ዝክር ከሰማይ በታች ድመስ ያለ እግዚአብሔር አማሌቅን ዝክር ወቅቱን ጠብቆ ሲበቀል ያየ ነው ለበልአም እንኳን አራራለትም በላምን ሲበቀለውና ያለን እግዚአብሔር እግዚአብሔር ለእርሱ በሆነ ነገር ላይ ቀልዳ ያውቅ ማኔ ቴቀል ፋሬስ ይላል ተመዘንክ ቀለህም ተገኘህ ይላል እግዚአብሔር ለምን ከኢየሩሳሌም ከቤተ መቅደስ የመጡ የወርቅ ዋንጫዎችን አውጥቶ ጣዖት ሲያመልክ እግዚአብሔር እኔ ቀናተኛ አምላክ ማኔ ቴቄል ፋሬስ ብሎ ጻፈ የጉልበቱ እግሩ እስኪንቀጠቀት ድረስ እግዚአብሔር በክብሩ በዛ ስፍራ ላይ ተገለጠ ለምን እግዚአብሔር የበቀል አምላክ ነው እግዚአብሔር ይበቀላል እግዚአብሔር ቀናተኛ ምላክ ነው ዛሬም የእግዚአብሔር ክንድ ወገኖች ምህረትን ጠይቅ እግዚአብሔር በምህረቱ አሳልፈ አትስጠኝን በለው ዳዊት በእግዚአብሔር እጅ መውደቅ ይሻለኛል በሰው እጅ አልውደቃል እግዚአብሔር ሲበቀል አሳልፎ ይሰጣል ወገኖች እግዚአብሔሮ ይቅር በለኝ በደላችንን አጥያታችንን መተላለፋችንን ሁሉ በፊቱ ንስሐ የጽድቅን መንገድ ያወቅን ሰዎች ከጽድቅ መንገድ አንመለስ ከጽድቅ መንገድ የተመለሳችሁ ካላችሁ ደግሞ ፈጥናችሁ ወደ ጽድቅ መንገድ ተመለሱ ባላወቃት ይሻለው ነበር ነው የሚለው ከፊተኛው ኑሮ ይልቅ የኋለኛው ኑሮ የከፋ ይሆናል ነው የሚለው ጌታ አንትቶ መስማማት የለም ወገኖች መኖሪያችን የዘላለም አምላክ እግዚአብሔር ሆይ በልጅ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለ እግዚአብሔር ሆይ በክርስቶስ ኢየሱስ ደም ሁለንተናችንን እጠበን ይቅር በለን እግዚአብሔር ሆይ የተላለፍነው አንተን ያሳዘንህ አንዳች ነገር ቢኖር አንተ በቀለኛ ምላክ ነ የበቀል አምላክ ትገለጣለ ማአትን የተሞላህ ነ ምትባላ እሳት ነ እግዚአብሔር ሆይ እባክህ አምላክነትህን አውቀን ፍቃድህን አውቀን አንተን ከመበደል በክርስቶስ ኢየሱስ ደም ይቅር መጽሐፍ ቅዱስ ሲናገር ዘሪ ዘሩን ዘራ መልካም ዘርን የዘራው በኋላ ባሪያዎቹ ሄደው ግን ሲመለከቱ እንክርዳድ በቅሎ ጌታዊ መልካምን ዘርዘር ተነበር እንክርዳዱ ከየት መጣ አሉት ጌታም እንዲ አላችሁ ክፉ ወይ ዘራው አላችሁ ካዲያ ሄደን እንንቀለው አሉት ተዎ እንክርዳዱን ስትነቅሉ ስንዴውን ትጎዱት አላችሁ እስከ መከር ቀን አብረው ይደጉ አለ እስከ መከር ስንዴውና እንክርዳዱ አብረው ይደጉ አለ የመከር ጊዜ ሲመጣ ግን የበቀል ጊዜ ይሆናል መላእክቶቼን እልካለሁ አለ ከዛ በኋላ እንክርዳዱን ነቅለው በእሳት ውስጥ ይከቱታል አለ የበቀል ጊዜ ይመጣል አለ ወገኖቼ ስንዴነታችንን አጥብቀን እንያዝ ሐሰተኞች አስተማሪዎች ሐሰተኞች ነቢያት ሐሰተኞች አዋርያት ሐሰተኞችና ልዩ ወንጌል የያዙ ሰዎች እንዳያሳስቱን ስንዴነታችንን እንዳይለውጡብን ስንዴነታችንን አጥብቀን እንያዝ ስንዴውና እንክርዳዱ እስከ መከር ቀን ድረስ አብረው ይደጉ ነው ያለው ጌታ ሆይ የበቀል ቀን ሳይመጣ የፍርድ ቀን ሳይመጣ እኔም ወገኖቼም ከአንተ ጋር ተስማምተን አንተን ደስ እያሰኘን ምንጓዝበትን ጸጋ እንድታበዛልን በጌታ በኢየሱስ ክርስቶስ ስም እንማጸንሃለን ለመጨረሻው ቀን የሚያስጨንቅ ዘመን ይመጣል ሰዎች ራሳቸውን የሚወዱ ቅድስና የሌላቸው ገንዘብን የሚወዱ ይሆናሉ አንተ ግን እንደነዚህ ካሉት ራቁ ብሎ ባሪያ ጳውሎስ ለጢሞቴዎስ እንደጻፈለት የዘላለም አባት እግዚአብሔር እኛም መራቅ ካለብን እየራቅን የራሳችንን ዕቃ በቅድስናና በንጽህና በፊት እያዝን ከግፍና ከአመፅ ከተንኮል እየራቅን አንተን ደስ የምናሰኝበትን ጸጋ እንድንይዝ በጌታ በኢየሱስ ክርስቶስ ስም እንድትረዳን እንማጸናሃለን የዘላለም አባት እግዚአብሔር ሆይ እርዳን አግዘን አንተ እርዳን ጌታ ሆይ አንተ ካልርዳህን አንችልም አንተ ካላገዝከን በጸጋህ ካልደገፍከን አንችልም የዘላለም አባት እግዚአብሔር ሆይ በዚህ ጠማማና ዘማዊ በሆነ ትውልድ መካከል የጽድቅን ቃል እያቀረብን የራሳችንን ዕቃ በቅድስና እየጠበቅን የበቀል እግዚአብሔር ሳትገለጥ አንተን ደስ እያሰኘን የምኖርበትን ጸጋ አብዛለን ቃሉን ላከ ፈወሳቸውም ተብሎ እንደተጻፈ እግዚአብሔሮ የመጣው ቃል እንዲፈውሰን እንዳንበቀል ሁሉን ላንተ አሳልፈን እንድንሰጥ በጌታ በኢየሱስ ክርስቶስ ስም እርዳ እግዚአብሔር ሆይ ተባረክ እኛ የማንጠቅም ባሪያዎችንን ማድረግ የሚገባንን ሁሉ ያደረግነው በጸጋህ ነው ክብርን ሁሉ በዙፋን ስር እናስቀምጣለን አንተ ልትልቅ እኛ ልናንስ ይገባናል እዚህ ቀን በጣ ክፍላቸው ቆመ ያገለገሉንን ሁሉ